እንደ ሀገር የተጀመረውን የብልጽግና ጉዞ እውን ለማድረግ የማስፈጸም አቅም ያለውን አመራር ለመፍጠር ተልሞ ከከፍተኛ አመራሮች ጀምሮ እስከ ወረዳና ከተማ መዋቅር የሚገኙ የስራ ኃላፊዎችን የአቅም ግንባታ ስልጠና በመላ ሀገሪቱ እየተሰጠ እንደሆነ ይታወቃል። በዚህ ስልጠና በወላይታ ሶዶ ማዕከል የሚገኙ ሰልጣኞችም በሌማት ትሩፋት እየተተገበሩ የሚገኙ የልማት ስራዎችን ጎብኝተዋል። በማዕከሉ ስልጠናቸውን እየተከታተሉ ከሚገኙ ከ2000 ከሚልቁ ሰልጣኞች ውስጥ 180 የሚሆኑትን ያቀፈው ቡድን በዞኑ በገሱባ ከተማ አስተዳደርና በወፋ ወረዳ በግል ባለሀብቱ ተሳትፎ እየተከናወኑ ያሉ የልማት ስራዎችን ቃኝቷል። በመጀመሪያ ከወላይታ ሶዶ ከተደረገልን አቀባበል ጀምሬ ነው ከተማውን አስተዳደር እንዲሁም ህዝቡን ላደረገልን አቀባበል ማመስገን ፈልጋለሁ። ከዛ በኋላ ከነበረን ቆይታ አንጻር ከነበረን ከስልጠና ብዙ ነገሮች አግኝተናል። እንዲሁም ከዚህ ከመስክ ካገኘነው እንትን እኛም ወደ ከተማችን ወስደን ከዚህ ከሌማት ትሩፋት ጋር በተያያዘ ባጭር በትንሽም ቢሆን ያው እንደ ከተማ የኛ የግብርና ቦታ ላይሆን ይችላል፣ ነገር ግን ባለን ትንሽዬ ቦታም ቢሆን ሰዎች ሌማት ትሩፋትን ተግባራዊ ማድረግ እንዳለባቸው ይሰማኛል። እዚህ ግን ያየሁት ሰፊ ነገርና ትልቅ ለሀገር ፋይዳ ያለው ነገር ተመልክቻለሁ። ካየኋቸው ከሙዝ ማሳ ጀምሮ የንብ እንደዚህም እንደገና ደግሞ ጄኔሬተሮቹ ወደ እርሻዎቹ እንዴት እንደሚከፋፍሉ ባየሁት ነገር ትልቅ ተመክሮ ይሆነናል። ወደኛ አካባቢ ወስደ እንዴት መስራት እንዳለብን ቢኮዝ እኛ አካባቢ ብዙ ጊዜ ወንዞች እየፈሰሱ ገበሬዎች ሳይጠቀምበት ከአመት ከአመት ጊዜው እያለፈ ገበሬው በድህነት እየማቀቀ ነው ያለው። እዚህ ጋር ያየሁት በጣም ገራሚ ነው። ያው እዚህ ወረዳ ላይ ያየሁት ምናልባት እኔ የኛው ሆርቲካልቸር ኃላፊነቱ የተወሰነ ግል ማህበር እኔ ባያየሁት ነገር አሁን በጣም የሚገርም ነገር ነው። አሁን እያየን ያለነው ነገር ጉብኝቱም አሁን ማሳውንም ገብተን ስናይ የነበረው ነገር ይሄ ፓፓያ ምርት ይሄን ያክል ሄክታር በዚሁ ደረጃ መሆኑን እኔ ኢንቨስተሮቻችን ምን ያክል ለሀገሪቷ ከፍተኛ አስተዋጽኦ እያደረጉ እንደሆነ ማህበረሰቡ ደግሞ ከዚህ በኋላ የሚመጡ ኢንቨስተሮች በያልንበት አካባቢ ላይ ደግሞ ምቹ አጋጣሚ በመፍጠር ያው እኛም በዚህ ተሞክሮ ልክ የትኛው ምንም ቻሌንጅ ሳያጋጥማቸው ይህንን እንደዚህ አይነት ማስፋፋትና ይሄ ደግሞ ለአካባቢው ከፍተኛ የስራ እድል ወጣቱም ስራ እድል ተነሳሽነት የሚፈጥር ነገር ነው። በጣም ቤስት ነው። ቡድኑ በገሱባ ከተማ አስተዳደር በአባባ አየለ አዳሬ መታሰቢያ ሁለገብ ግብርና ማዕከል ብሎም በወፋ ወረዳ በቬጅ ቦክስ ሆርቲካልቸር የግል ባለሀብት እየለማ የሚገኝ ጥምር ግብርናንና በገሱባ ከተማ አስተዳደር የካሳባ ምርትን በማቀነባበር ስራ ላይ የተሰማራውን ማህበር የስራ እንቅስቃሴ ቃኝቷል። በተለይም የተፈጥሮ ሀብትን በአግባቡ በመጠቀም ግብርናውን ማዘመን የህብረተሰቡን ኑሮ ከማሻሻል ባለፈ የሀገርን ኢኮኖሚም የሚደግፍ ነው የሚሉት ሰልጣኞቹ በወረዳውና በከተማ አስተዳደሩ ካዩቸው ተግባራት ልምድ እንደሚቀምሩም ገልጸዋል። አባታችን ማሳ ጉብኝት ሲያይ ብዙ ነገር ነው ትዝ አለኝ። ማለት የአባቶቻችንም ያው ከእዳ ወደ ምንዳ በምናደርገው ጉዞ የአባቶቻችን አደራ ተቀብለን ሀብታቸውንም አሸጋግረን ወደ ቀጣይ ትውልድ ለመሻገር ያው ታሳቢ ያደረገ እሳቸው ሞቶ እንኳን ልጃቸው ይሄንን ሀብት አንከባክቦ ለዚህ ደረጃ ላደረገው ልጅ በጣም ነው ያየሁት። እኔ ትልቅ ትምህርት ወስጄ ያለው ማለት ነው። ኢሪጌሽን ወተር ኢሪጌሽን በዚሁ ልክ ይሄንን አይክል ሙዝ ምርት ያው ማር ንብ ምርት ይሄን ያደረገው አሁንም ቀጣይ ላይ ከዚህ ስልጠና ውስጥ እኛ ቀጣይ በምናደርገው ከኢዳ ወደ ምንዳ በምናደርገው አገሪቷ ጉዞ ላይ ትልቅ ተስፋ የሚሰጥ ነገርና ይህንን ደግሞ ሁላችንም ወደ ተሞክሮውን ቀምረን ወደ እየመጠንበት አካባቢ ወስደን ቀጣይ ለሀገራችን ተስፋ የሚሆን ነገር በሌማት ትሩፋቱ በአጠቃላይ ነገር ተስፋ የሚያደርግ ነገር ነው ያየነው ማለት ነው። በጣም ነው ደስ አለኝ። በተለይ አገራችን በአሁኑ ሰዓት በያዘችው አቅጣጫ ከፍተኛ የማምረትና ምርታማነት በደቡብ ክልል በስልጠና ቆይታ በኋላ በጉብኝቱ ያየሁት በጣም የተደነቁበት በጣም ደስ ያለኝ ነው። በተለይ የሟቹ አባታችን እርሻ በማይበት ጊዜ ከዛ ብዙ ትምህርት ወሰድኩ ማለት ነው። በአንድ ጎን ስታይ ሙዙ ሌላ ነገር ነው የሚመስለው። በሙዙ አካባቢ ደግሞ ሄደ ስታይ ደግሞ በስሩ ዱባዎች አሉ። ወደዛ አለፈ ስትል ደግሞ እንሰት አለ። ከዛ ደግሞ ወረድ ስትል ደግሞ ንብ ምራብበት ስለ አለ። ከዛም ወደዛ አለፈ ስትል የተለያዩ አታክልቶችን በዛ ትንሿ ማሳ ውስጥ በማየት እኛም ለራሳችን ከፍተኛ ተሞክሮ ከዚህ የወሰን መሆኑን ነው የተሰማኝ። እኔም የገበሬ ላይ ስለሆንኩኝ
ودفيت هنا كزيا يوتن تمكرو قطتا وسجي ود كللاچن كزام ود زوناچن كزام ود ورداچن كزام ورد بمالت ود قبلياچن وسجي حزبون يزي تتقامي اندادرك يزي يوتن تمكرو ازاغا بتچباچ مريت اندور ለማድረግ ከፍተኛ ስሜትና ተነሳሽነት ነው በውስጡ የፈጸመው የተፈጠረው ማለት ነው። አንደኛው ነገራችን ያደረገች ካለችው መንደራደር ወደ ሀብት ለመጣጋት የምታደርገው የሥራ ፈጠራነት እንትን በጣም ደስ የሚል ነው። የመጀመሪያ ያየነው የእንትን ማሳ ነው። ከዛ በኋላ ደግሞ አሁን ደግሞ የመጣንበት ደግሞ የፍራፍሬ ማሳ ነውና ይሄኛውን በማየቴ እጅግ ደስተኛ ነኝ። ወደ አካባቢው ስንሄድ የምንወስደው ለምድ አንደኛው በትንሽ ቦታ ውስጥ ላይ ብዙ ማኔጅ ብዙ ነገር ማምረት ሙዝ አለ ፓፓያ አለ እንደ እንደዚህ አሁን እንደምናየው አፕል አለ ሌሎች ሌሎች ምርቶችም አሉ። ላይኛ ላይ ስንመጣ ደግሞ ማር ሁሉ ነበር። ሁለተኛ ደግሞ ዋና የተማርኩበት በውሃ ወንዝ ዝምብሎ በአግበ ዝምብሎ ከመፍሰስ ባለፈ ኢሪጌሽን ተሰርቶበት በማሳ ውስጥ ላይ በጋ ይሁን ክረምት ይሁን ኦልሞስት ዝናብ በማይዘንብበት ቦታ ላይ ሁሉ መስራት እንደምቻል ማድረግ እንደምቻል ሁሉን ነገር አይሆንም ሳል ማለት ሳይሆን ሁሉንም ነገር ማድረግ እንደምንችል። አሁን አንዳንድ ጊዜ የአየር ጸባዩ በሚያላይባቸው ቦታዎች ላይ ይበቅልም ይባላል። ይሄ ግን እንደማይሆን በሁሉም ቦታ ላይ የትኛውም ምርት የትኛውም ፍራፍሬ የትኛውም ነገር ለመብቀል እንደምችል በጣም የተረዳሁበትና ግንዛቤ የሚወሰድኩበት ከዚህ ቦታ ደግሞ ወደ ሌላ ቦታ ላይ ይሄንን ወደኛ አካባቢም ሽፍት አድርገን የምንሰራ ጅምር ስራዎች አሉ። ግን ይሄኛው ደግሞ ይበለጠ የምናሰፋበት መሆኑ ነው የተረዳሁት። አጠቃላይ ከመጀመሪያው ከስልጣናው ጀምሮ እንደ ወላይታ ዞን ካቀባበሉ ልጀምርና በጣም ስለኮረሁበት አቀባበሉ በጣም ጥሩ ነበር። ስቲል ስካውን ድረስ በጣም ደስ አስሚሉ ጊዜያትን ያሳለፈን ነው። አሁን የቆይታውን ደግሞ የማሳዎችን እየጎበኘን ነው። ሁለተኛ ማሳ ነው ስንጎበኝ ማለት ነው። ያው እንደ አዲስ አበባ እኛም የልማት ትሩፋት ብለን የምንሰራቸው ስራዎች አሉ። ለሱም እንደ አመራር ወርደንታችን እንድንሰራ ትልቅ ግብአት ይሆነን ያስቀናል። እዚህ የምታየው ነገር ያስቀናል። እኛም አካባቢ ቢኖር ሰው ራሱን ስራ አጣው ብሎ ከሚያማርር በጓሮ ባለው ቦታ ላይ ባሉ አዝርቶች ተጠቅሞ ራሱን መለወጥ እንደሚችል እናስተምራለን። ያው እንደ አመራር ለሰውም ይህን ተልእኮ ይዘን እንወርዳለን። በሁለቱም መዋቅሮች በልማቱ ተሳትፎ እያደረጉ የሚገኙ የግል ባለሀብቶችም እንደ ሀገር ይህንን ጥረታቸውን ልምዳቸውን የሚያጋሩበትን እድል ማግኘታቸው ይበልጥ በቆራጥነት እንዲሰሩ እንዳነሳሳቸውም ገልጸዋል። ከዚህ በፊት እንሰራ የነበር ነው ይህን ማሳ ከወንድሞቼ ጋር በመሆን አባታችን ካረፈ በኋላ የአባባ ራእይ በምለው ከነስቡ ጨምሮ የአባባን ራእይ እናስቀጥል የሚል ነበረ። አሁን የነኝን እንግዶች እኛ ማሳ መጥቶ መጎብኘታቸው የተለየ አደራ ሰጥቶናል። ምክንያቱም ለካ ከአባባ ራእይ አልፎ የአገር ውለታ የመንግስት ውለታ የእኛ የቤተሰብ አደራ ሆኖ ለእኔ ታይቶልኛል። አሁን ከሰራነው በላይ ከትልቅ ኃላፊነት ጋር ነው የተሰማኝ። ደስታ አለ እጅግ ብዙ። አንዳንድ ሰዎቹን እግዚአብሔር በቁሙ ያከብራቸዋል፣ አንዳንዶቹን ሞቶ ያከብራል፣ አንዳንዱን በቁሙና በሞቶም ያከብራል። አባታችንን በቁሙ አክብሮ ሞቶም ስሙን ከመቃብር በላይ ማድረጉ በጣም ብዙ ስሜት ይሰጠኛል። ከዛ አልፎ ደግሞ ይሄ ህዝብ መጥቶ ከኢትዮጵያ የተወጣጣ መጥቶ እዚህ በመጎበኘቱ ትልቅ ከዚህ ካለን አቅም በላይ እንድንሰራ አነሳስቶኛል። ሌሎቹም ከኛ አይቶ የተሻለ እኔ አሁን እናንተ እንደምታውቁ ጠበቃ ነኝ፣ በእስክሪብቶ ጽፌ ነው የሚበላው። ነገር ግን ከሰዓት መጥቼ እናንተ አሁን ያያችሁት እርሻ ላይ እየኮተኮትኩ ውሃ እያጠጣው፣ ይሄ ክብር ነው፣ ለውጥ ነው። ይሄ መጥቶ ትልቅ ለሀገራችንም ኃላፊነትን መወጣት ነው የሚሆነውና እጅግ በጣም ደስ ብሎኛል። ደስተኞች ነን፣ ምክንያቱም እኛ ብቻችን ማደግ አንፈልግም። ከሌሎች ጋር በህብረት የማደግ ፕሪንሲፕል ነው ያለን እና ይህንን እኛ ጋር ያለውን ተሞክሮ የተሻለ ምርት ተሞክሮችን ለሌሎች ማጋራት ማለት አብረን እናድጋለን፣ አብረን እንሰራለን በማለት ነው እና ከማምረት ስራ ውጭ ጎን ለጎን ደግሞ ሌሎችን የማሳደግ ራዕይም ስላለን እዚህ ያሉት አሁን ለምሳሌ የውሃ መስኖ አጠቃቀምን ለሌሎች በማጋራታችን አዳዲስ እዚህ አካባቢ ያልተለመዱ ምርቶች አሉ። እኛ ጋር ለምሳሌ ኤግ ፕላንት ምናምን ያሰሰሉት እነዚህ ሰዎች ጎብኚዎች አያውቁትም እና ለነሱ አስረድተናል። ይሄ ደግሞ ለእኛ ትልቅ አጋጣሚ ነው። ገበያ
ትስራችን እናሳድጋለን ማለት ነው። ማለትም አዲስ ገበያ እናገኝ እነዚህ ሰዎች ነገ ትዛዝ ሊሰጡ ይችላሉ፣ እንደዚህ ምርት ላኩልን ሊሉ ይችላሉና ለኛ በጣም ትልቅ ደስታ ይሰማል። የወላይታ ዞን አስተዳደርም ይህንን የጉብኝት መርሃ ግብር ሲያዘጋጅ አንድም በአካባቢው ያለውን እምቃቅም ለሌሎች ለማሳየት በሌላ በኩል ደግሞ ወደ ብልጽግና የሚደረግን ጉዞ ለማፋጠን ለሌሎችም ከአካባቢው ተግባር ልምድ እንዲወስዱ ለማድረግ ነውም ተብሏል። አንደኛ ጥቅሙ የልምድ ልውውጥ ነው። ሁለተኛው እዚያ አካባቢ ላይ ምን አለ የሚለው ሰው ወስቶ እዚያ አካባቢው ላይ ያልተለመዱ ነገሮች ካሉ ይህን ልምድ በመውሰድ በአካባቢው በመተግበር የልማት ትሩፋት ስራዎች ከአንድ አካባቢ ወደ አንድ አካባቢ የልምድ ልውውጥ ተደርጎ ሁሉም አካባቢ ላይ የተለያየ ልምዶች ተቀስሞ የተለያየ ምርቶችን የግብርና ግብዓቶችን ሊሆን ይችላል፣ ሌሎች ከተማ ዘርፍ ላይ ቅድም እንዳያችሁት ማኑፋክቸሪንግ ዘርፍ ላይ ሊሆን ይችላል ልምድ ልውውጥ በማድረግ በአካባቢው እንዲተገብር ለማድረግ ነው። የሌማት ትሩፋት በተለይም በግብርናው ዘርፍ ምርትና ምርታማነት እንዲጨምር እያደረገ ያለው አስተዋጽኦ ከፍተኛ ስለሆነም ይህንን ተግባር ማጠናከር እንደሚያስፈልግም ሰልጣኝ ጎብኚዎቹ አሳስበዋል።